ሰላም ጋይስ እንዴት ናችሁልኝ? ዛሬ በዚህ ቪዲዮ ላይ ኤክሴል ትሬኒንግ ፓርት 2 ይዤላችሁ መጥቻለሁ። ፓርት 1ን ካላያችሁት ከታች ዲስክሪፕሽን ስር ወይም ደግሞ ኮሜንት ሴክሽን ላይ ድሮፕ አድርጌላችኋለሁ። ፓርት 1 ላይ ኤክሴል ምንድነው ወይም ደግሞ የኤክሴል ቢልዲንግ ብሎክ የምንለውን ወይም ደግሞ ሴል ብለን ሪፈር የምናደርገውን ላስት ቪዲዮ ላይ አይተናል። ዙም ላድርግላችሁ እንዲታያችሁ። ዛሬ ደግሞ በዚህ ቪዲዮ ላይ ሴል ፎርማቲንግ ወይም ደግሞ ሴልን የምናሳምርበት የምናስቡበትን መንገድ በዚህ ቪዲዮ እናያለን። እንዲሁም ደግሞ ለአጠቃቀም አመቺ እንዲሆን አድርገን ኤክሴልን የምንጠቀምበትን መንገድ አብረን የምናይ ይሆናል ማለት ነው። እንደምታዩት እዚህ ጋር ላስት ቪዲዮ ላይ እንደነገርኳችሁ እዚህ ጋር ሴል ወይም እያንዳንዱ ሴል ላይ ኮንተንት ወይም ደግሞ ቫልዩ አለኝ። እነዚህን ቫልዩ ፎርማት እያደረግን ያለን ማለት ነው። ለምሳሌ የመጀመሪያው ሴል ፎርማቲንግ ብለን ሪፈር የምናደርገው ምንድነው እዚህ ጋር የምታዩት ፎንቱን መቀያየር ነው ማለት ነው። ለምሳሌ እዚህ ጋር ከላይ ያለውን ታይትል ኔም ኤጅ ሳለሪ የሚለውን ፎንት አንድ ታይፑን መቀየር ትችላላችሁ። ታይፑን ለመቀየር ሆም የሚለውን ክሊክ ካደረጋችሁ በኋላ የዳውን አሮዋን ክሊክ ስታደርጉ እዚህ ጋር ማውዟን እንደምታዩት ዳውን አሮ ስትነኩ እዚህ ጋር የተለያየ አይነት ፎንት ታይፕ ያመጣላችኋል። እናንተ በታዘዛችሁት ወይም ደግሞ በምትፈልጉት መልኩ ፎንቱን ቼንጅ ማድረግ ትችላላችሁ ማለት ነው። እንደምታዩት ይሄኛውን ፎንት በዚህ መልኩ ማሳመር ትችላላችሁ። ከዛ ባለፈ ወፈር ማድረግ ወይም ደግሞ ቦልድ ማድረግ ትችላላችሁ። ወይም ደግሞ ኢታሊክ ትንሽ ጋደድ ያለ ፎንት ነው አንደርላይን ማድረግ ትችላላችሁ። መስመር እንዲኖረው ማድረግ ትችላላችሁ። ከዚህ ባለፈ ደግሞ እያንዳንዱ ሴል ቦርደር እንዲኖረው ከፈለጋችሁ ወይም ማስገባት ከፈለጋችሁ እቺን የቀስት ምልክት ክሊክ አድርጋችሁ ኦል ቦርደር ካላችሁት እያንዳንዱ ሴሌክት ያደረጋችሁት ሴል ላይ ቦርደር ክሬት ያደርጋል ማለት ነው። እንደምታዩት እዚህ ጋር ጥቁር ቦርደር አለ ወይም ደግሞ ዙሪያውን ጥቁር ያደርግላችኋል ማለት ነው። ከዛ ባለፈ ደግሞ የፎንት ከለሩን እዚህ ጋር መታችሁ መቀየር ትችላላችሁ። የፈለጋችሁትን ፎንት ከለር አጀስት ማድረግ ትችላላችሁ ማለት ነው። ለምሳሌ ሰማያዊ ከፈለጋችሁ ሰማያዊ፣ ወይን ጠጅ፣ ቀይ እነዚህ ነገሮች የቀያየራችሁ መሞከር መቀየር ትችላላችሁ ማለት ነው። አሁኑ ሰማያዊ ያደርገዋለሁ ማለት ነው። ስለዚህ በዚህ መልኩ የፎንት ታይፑን ሳይዝ ኢታሊክ፣ ቦልድ፣ አንደርላይን፣ ቦርደር፣ ላይን ሴት ማድረግ ትችላላችሁ። ከዛ ባለፈ ፎንት ሳይዙን ለመጨመር ከፈለጋችሁ እቺን አሮ መጠቀም ትችላላችሁ። የፈለጋችሁትን ፎንት ሳይዝ ማድረግ ትችላላችሁ። ከዛ ባለፈ ደግሞ ኤ ተለቅ ያለችዋን ኤ ከነካችሁ ፎንቱን ያሳደግላችኋል። ትንሿን ደግሞ ከነካችሁ ፎንቱን ያሳነስላችኋል ማለት ነው። ነገር ግን ፎርማት ማድረግ የምትፈልጉትን ሴል መጀመሪያ ሴሌክት ማድረግ አለባችሁ ማለት ነው። እኔ ቅድም ሴሌክት ያደረኩት ሶስቱን የሴል ሬንጅ ነው ማለት ነው። ከኤ1 እስከ ሲ1 ያለውን ነው ክሊክ ያደረኩት ማለት ነው። ስለዚህ እነዚህ ነው ከረንትሊ ኤዲት እያደረገልኝ ያለው። ጠቅላላ ሴሌክት ካደረኩኝ ጠቅላላ አንድ ላይ ኤዲት ማድረግ ይችላልው ማለት ነው። በዚህ መልኩ ፎርማት ማድረግ ትችላላችሁ። ከዛ ባለፈ ደግሞ የሴሎችን ባክግራውንድ ከለር በዚህ ሴት ማድረግ ትችላላችሁ ማለት ነው። ለምሳሌ ባክግራውንድ ከለሩን ሌትስ ሴይ ኦሬንጅ ማድረግ ከፈለኩኝ ኦሬንጅ ሴት ማድረግ ትችላላችሁ። ባክግራውንድ ሴል ባክግራውንድ ከለር በዚህኛው አይከን መቀየር ትችላላችሁ። ከዛ ባለፈ አላይመንት የሚለው ኦፕሽን ውስጥ አላይመንት ማለት የቴክስቱ የሚገኝበት ሎኬሽን ነው ማለት ነው። ስለዚህ ለምሳሌ እዚህ ጋር ሃና የሚለው ያለበት ቴክስቱ ሎኬሽኑ በግራ በኩል ነው አሳይን የተደረገው ማለት ነው። ስለዚህ ምን ማድረግ ትችላላችሁ? አላይመንቱን ወደ ራይት፣ ወደ ሴንተር እንዲሁም ደግሞ ወደ ሌፍት ማድረግ ትችላላችሁ ማለት ነው። ስለዚህ ጠቅላላ ሴሌክት አድርጋችሁ እናንተ ወደምትፈልጉበት ቴክስቱን አላይን ማድረግ ትችላላችሁ ማለት ነው። እንዲሁም ደግሞ ይሄኛው አላይመንት ሆሪዞንታል የሆነ አላይመንት ነው። ወደ ግራ፣ ወደ መሃል፣ ወደ ቀኝ ነው። እንዲሁም ደግሞ ቨርቲካል አላይመንት ከፈለጋችሁ ወደ ላይ፣ መሃል ላይ እና ከፍ ያለ ማድረግ ከፈለጋችሁ ከላይ ያሉትን ኦፕሽኖች መጠቀም ትችላላችሁ ማለት ነው። ዳት ማች ኢፌክቱ ላይ ታያችሁ ይችላል። ነገር ግን አላይመንቱን በዚህ መልኩ አሳይን ማድረግ ትችላላችሁ። ሴንተር አረጋለሁ ማለት ነው። አሁንም ኔሙን ሴንተር አረጋለሁ። በዚህ መልኩ ማድረግ ትችላላችሁ። ፎር ናው ሌፍት አላይመንት እንጠቀማለን። ስለዚህ አላይመንቱን በዚህ መልኩ ማስተካከል ትችላላችሁ። እንዲሁም ደግሞ ቴክስት ዳይሬክሽን እዚህ ጋር ማድረግ ወይም ደግሞ ቴክስት ኦሪየንቴሽኑን እዚህ ጋር ማስተካከል ትችላላችሁ። እዚህ ጋር ክሊክ አድርጋችሁ የቴክስቱን ኦሪየንቴሽን መቀየር ትችላላችሁ ማለት ነው። ለምሳሌ ኔም የሚለውን ቨርቲካል ቴክስት ወይም ደግሞ ቀጥ ያለ ለማድረግ ከፈለጋችሁ በስትሬት ማድረግ ትችላላችሁ። ወይም ደግሞ ሰያፍ እንዲሆን ከፈለጋችሁ ሰያፍ ማድረግ ትችላላችሁ በዚህ መልኩ ማለት ነው። እኔ ሴሌክት ያደረኩት ከረንትሊ ኔምን ስለሆነ ኔም ብቻ ነው ኤዲት የሚደረገው። ቨርቲካሊ ወይም ደግሞ ሴል ሬንጆችን ሴሌክት አድርጋችሁ በኢንክላይንድ ሴት ማድረግ ትችላላችሁ በዚህ መልኩ ማለት ነው። ስለዚህ በዚህ መልኩ ኤዲት ማድረግ ትችላላችሁ ሴሌክት ያደረጋችሁትን የኤክሴል ሴል ማለት ነው። ከዚህ ባለፈ እንድታውቁልኝ የሚፈልገው አንድ ኦፕሽን ምንድነው ራፕ
ቴክስት እና መርጅ ኤንድ ሴንተር የሚለውን አንደርስታንድ ታደርጉ ፈልጋለሁ። ራፕ ቴክስት የሚለው ምንድነው? ቴክስቶችን በሚታዩ መልኩ በአንድ ሴል ውስጥ አጣቦም ወይም ደግሞ አሸጋሽጎ ምን ያደርግላቸዋል? እንዲታይ ያደርጋል ማለት ነው። ለምሳሌ እዚህ ጋር እንደምታዩት አለማየሁ የሚለው ተቆርጧል ቴክስቱ ማለት ነው። ስለዚህ በዚች ሴል ሳይዝ ይሄ ቴክስት እንዲታይልኝ ከፈለኩኝ ቴክስት ወይም ደግሞ ሴሏን A6ን ሴሌክት አደረግና ራፕ ቴክስት የምትለዋን ክሊክ ሳደርግ ሁሉም ቴክስት የተጻፉት ሁሉ ቴክስቶች በዚች ባለችዋ ኤክሴል ውስጥ ወይም ደግሞ ኤክሴሉን ሰፋ አድርግቶ ምን ያደርግላቸዋል? እንዲታይ ያደርግላቸዋል ማለት ነው። ስለዚህ ራፕ ቴክስት አብዛኛው ጊዜ ቴክስቱ እንዲታየን የሚረዳ ነው። ከዚህ ባለፈ ደግሞ መርጅ ኤንድ ኦልሶ ሴንተር የሚለው ምንድነው? ሁለት ተከታታይ የሆኑ ሴሎችን መርጅ ለማድረግ ወይም ደግሞ አንድ ለማድረግ ከፈለጋችሁ መርጅ ኤንድ ሴንተር መጠቀም ቻላችሁ ማለት ነው። ለምሳሌ አንድ ሮ ከላይ ልጨምር፣ ራይት ክሊክ አድርጌ ኢንሰርት ልበል። በመቀጠል አንድ ሮ ከላይ ጨምር ያለው ይሄን ሮ እንደ ታይትል መጠቀም ከፈለኩኝ ለምሳሌ እነዚህን 3 ሮዎች መርጅ ኤንድ ሴንተር መጀመሪያ ሴሌክት አድርጌ 3ቱን ሮ ከA1 እስከ C1 ያሉትን ሴሌክት አድርጌ መርጅ ኤንድ ሴንተር ካልኩት የ3ቱን ሮ በአንድ ሮ ያደርግልኛል ማለት ነው። ስለዚህ እያንዳንዱ ምጽፈው ነገር ምንድነው? መርጅ ያደረኩት ሮ ላይ ነው የሚጻፈው ማለት ነው። ስለዚህ ይሄንን በቀላሉ መርጅ ኤንድ ሴንተርን መጠቀም ትችላላችሁ ማለት ነው። ለምሳሌ ኤክሴል ቱቶሪያል ማለት ይችላል። ቱቶሪያል ፓርት 2 በአንድ ኤክሴል ላይ ብንጽፈው ወይም ደግሞ በአንድ ሴል ላይ ብንጽፈው ይሄንን ቴክስት አይበቃም፣ ያስቸግራል ለማየትም። ስለዚህ ምን ማድረግ ቻላችሁ? መርጅ ኤንድ ሴንተር ማድረግ ቻላችሁ ማለት ነው። ከዛ ባለፈ ደግሞ ነምበር የሚለው ኦፕሽን ላይ ምን እናያለን? አንዳንድ ቁጥሮችን በፈለግነው ፎርማት ለማስቀመጥ የሚረዳን ኦፕሽን ነው ማለት ነው። ለምሳሌ እዚህ ጋር ምን አለን? ኔም አለን። እዚህ ጋር ኔማችን አለ። ቀጥሎ ኤጅ አለ። ኤጅ አብዛኛው ጊዜ ኢንቲጀር ነው። ስለዚህ ይሄኛውን ኤጁን ምን ማድረግ ቻላችሁ? እዚህ ጋር ገብታችሁ ታይፕ ስፔሲፋይ ማድረግ ቻላችሁ ማለት ነው። ታይፑን ለምሳሌ ነምበር ማለት ቻላችሁ ማለት ነው። ስለዚህ ኤጅ ግን ያው በፖይንት መቀመጥ አስፈላጊ ስላልሆነ በጀነራል እንተዋለን ማለት ነው። ከዚህ ባለፈ ሳለሪ፣ ለምሳሌ ሳለሪ መቀመጥ ያለበት አብዛኛው ጊዜ በከረንሲ ነው። ስለዚህ እዚህ ላይ ገብታችሁ ታይፑን ወደ ከረንሲ ኤክስቼንጅ ወይም ደግሞ መቀየር ትችላላችሁ ማለት ነው። ስለዚህ የምትጠቀሙትን ዳታ ጀስት የዳታውን ታይፕ እዚህ ጋር መታችሁ ስፔሲፋይ ማድረግ ትችላላችሁ ማለት ነው። ታይም ኤንድ ዴት ከሆነ ታይም ኤንድ ዴት፣ እንዲሁም ደግሞ ሾርት ዴት፣ ሎንግ ዴት፣ ፐርሰንቴጅ የሚጠቀሙ ከሆነ ፍራክሽን የሚያስፈልግ ከሆነ በፍራክሽን መጠቀም ትችላላችሁ። ከረንሲ እንዲሁም ደግሞ አካውንቲንግ ብለው ዲፍረንት የተለያዩ አይነት ታይፖች እዚህ ላይ መጠቀም ትችላላችሁ ማለት ነው። ከዛ ባለፈ ደግሞ ስታይሎችን መጠቀም ትችላላችሁ። ለምሳሌ የዚህን ኤክሴል ስታይል እዚህ ውስጥ ገብታችሁ መቀየር ትችላላችሁ ማለት ነው። ለምሳሌ ሴል ስታይል ውስጥ ገብቼ እንደምታዩት በዚህ መልኩ በእርግጥ እያንዳንዱ ጋር እየገባችሁም ኤዲት ማድረግ ትችላላችሁ። ነገር ግን በዚህ መልኩ ጠቅላላ ሬንጅ ኦፍ ሴል ሴሌክት አድርጋችሁ ምን ማድረግ ትችላላችሁ? ፎርማቱን መቀየር ትችላላችሁ ማለት ነው። ከዚህ ባለፈ ፎርማቲንግ አስ ቴብል የሚለውን ክሊክ አድርጋችሁ ደግሞ እንደ ቴብል ቆጥሮት ይሄንን ሴሌክት ያደረጋችሁትን ፓርት እንደ ቴብል ይቆጥርና ምን ያደርገዋል? በቴብል ፎርማት ያስቀምጥላችኋል ማለት ነው። ስለዚህ ኔም፣ ኤጅ፣ ሳለሪ የምንላቸውን ከላይ ስፔሲፋይ ማድረግ እንችላለን ማለት ነው። በየኮለመኑ ላይ ስፔሲፋይ ማድረግ እንችላለን ማለት ነው። ስለዚህ ፎርማት አስቴብል የሚለውንም ኮንሲደር ማድረግ ትችላላችሁ። እንዲሁም ደግሞ ኮንዲሽናል ፎርማቲንግ የሚለውንም ገብታችሁ ቼክ አውት ማድረግ ትችላላችሁ ማለት ነው። ከዛ ባለፈ ሴልስ የሚለው ላይ የተለያዩ ሴል ኦፕሬሽኖችን ወይም ደግሞ አንድ ሴል ላይ ፐርፎርም ማድረግ የምትችሉትን ኦፕሬሽን ያሳያችኋል። ለምሳሌ እዚህ ጋር መጥቼ ኢንሰርት ካልኩት እንደምታዩት ከታች አንድ ክሊክ አረኩት፣ ኢንሰርት የሚለውን ክሊክ አረኩት፣ ድሮፕ ዳውን ይመጣልኛል። ኢንሰርት ሺት ሮ ወይም ደግሞ ኢንሰርት ሺት ኮለመን ካልኩት እንደምታዩት ኮለመን ወይም ደግሞ ሮ አድ ያደርግልኛል ማለት ነው። ስፔሻሊ ይሄኛው የሚያገለግለው ይሄኛው በሺት ነው፣ አዲስ ሺት ነው አድ የሚያደርገው ማለት ነው። ስለዚህ ኢንሰርት ኦፕሽን ውስጥ ገባና ኢንሰርት ሴል የምትለዋን ክሊክ አደርጋለሁ። በመቀጠል የምታስገቡትን ለምሳሌ ሌትስ ሴይ እዚህ ጋር በ4 እና በ5 መካከል አንድ ሴል ማስገባት ከፈለኩኝ ወይም ደግሞ አንድ የሴል ሮ ማስገባት ከፈለኩኝ ኢንሰርት የምትለዋን ክሊክ አደርጋለሁ። ኢንሰርት ሴል የምትለዋን ክሊክ አደርጋለሁ። በመቀጠል ኢንሰርት ማድረገውን
ኮለመን ወይም ደግሞ ኢንሰርት ማድረገውን የምፈልገውን ኮለመን ኦፍ ሴልስ ኦር ሮ ኦፍ ሴልስ እዚህ ጋር መርጣለሁ ማለት ነው። ለምሳሌ ከሃና በታች ከሆነ ማስገባት የፈለኩት ምንድነው ኢንታየር ሮ ምትለዋን ሴሌክት ያደርግና ኦኬ ላለው ማለት ነው። ስለዚህ ምን ያደርግልኛል ሮ አክቹአሊ ከላይ ነው ያደረገብኝ። ኤኒዌይስ አይዲያው ምንድነው ኢንሰርት ሮዎችን ኢንሰርት ማድረግ ከፈለጋችሁ ከዛ ባለፈ ደግሞ ሮዎችን ዲሊት ማድረግ ከፈለጋችሁ አጌን ይሄንን ኦፕሽን መጠቀም ቻላችሁ። ወይም ደግሞ ሮ ወይም ደግሞ ኮለምኖችን ኤዲት ማድረግ ከፈለጋችሁ ሌትስ ሴይ ፎርማቲንግ ስንል የሮ ሃይቱን ኢንክሪዝ ማድረግ ከፈለጋችሁ እዚህ ጋር መታችሁ መጨመር ትችላላችሁ ማለት ነው። ስለዚህ እነዚህ ቤዚካሊ ፎርማት የኤክሴል ሴል ፎርማቲንግ ከምንላቸው ውስጥ መመደብ እንችላለን ማለት ነው። ስለዚህ እነዚህን ተጠቅማችሁ የቴብላችሁ ወይም ደግሞ የምትጠቀሙትን ዳታ ምን ማድረግ ትችላላችሁ ፎርማቲንጉን መቀየር ትችላላችሁ ማለት ነው። ኔክስት ቪዲዮ ደግሞ ሞር ዲፕሊ ወደ ሌላ ፖርሽን ታይትሎችን ከቨር እናደርጋለን። ቪዲዮ ከተመቻችሁ ላይክ ማድረግ እንዳትረሱ። ጥያቄ ካላችሁ ኮሜንት ሴክሽን ላይ ድሮፕ አድርጉልኝ። ኤኒዌይስ እንደተመቻችሁ ተስፋ አደርጋለሁ። ቀጣይ ቪዲዮ ላይ ፓርት 3 ላይ እስከምንገናኝ ለአሁኑ በዚሁ ሰናበታችኋለሁ። ቻው።